سلام يا والتا بيتسوچ አዳዲስ ጉዳዮች የሚቀርቡበት ዋልታ መጥመረጃዎች ወደ እናንተ ይደርሳሉ አብራችሁን ቆዩ በቆይታችን የክልል ልዩ ኃይሎችን መልሶ ስለማደራጀት ባሸባሪው ሸኔ ላይ የተወሰዱ ስላሉ ወታደራዊ እርምጃዎች በአባይ ወንዝ የኢትዮጵያን ፍትሃዊ ተጠቃሚነት ዩክሬን ኔቶን መቀላቀል የለባትም ስላለችው አሜሪካና ሌሎች መረጃዎችን እንመለከታለን አብራችሁን እንድትሆኑ በአክብሮት እንጋብዛለን ወደ ቀዳሚው መረጃ እንሻገራለን አሁን ወደ ተግባር የገባው የክልል ልዩ ኃይሎችን መልሶ የማደራጀት ስራ በሁሉም ክልሎች ውስጥ በተመሳሳይ ወቅት የተጀመረ መሆኑን የመንግስት ኮሙኒኬሽን አገልግሎት አስተውቋል የመንግስት ኮሙኒኬሽን ሚኒስተር ዴታ ሰላማዊት ካሳ ዛሬ በሰጡት መግለጫ ከክልል ልዩ ኃይሎች ማደራጀት ጋር በተያያዘ የተጀመረው ስራ በጥናትና በቅድመ ዝግጅት ደረጃ የቆየ መሆኑን ጠቅሰዋል እንደ ሀገር ተደቅኖ የነበረው የህልውና አደጋ መቀልበስ አስፈላጊ በመሆኑና በአንዳንድ አካባቢዎች ተከስተው የነበሩ የሰላም መደፍረሶች ዘላቂ መፍትሄ እስከሚያገኙ ድረስ በጥናቱ ላይ የተመለከቱ አቅጣጫዎች ተግባራዊ እንዳይሆኑ አድርጎ መቆየቱን አስታውሰዋል። ልዩ ኃይሎች መከላከያ ሰራዊትን መቀላቀል የመጀመሪያው አማራጭና ሀገራዊ ጥሪ እንደሆነ የገለጹት ሚኒስትር ዴታዋ ትጥቅን ከማስፈታት ጋር ግንኙነት እንደሌለው መረዳት ይገባል ብለዋል። ከዚሁ ጋር በተያያዘ በአሸባሪው ሸኔ ላይ የተወሰዱ ያሉ ወታደራዊ እርምጃዎች መቀጠላቸውን የመንግስት ኮሙኒኬሽን አገልግሎት አስታውቋል። አገልግሎቱ በሰጠው መግለጫ የመከላከያ ሰራዊት ወደ አካባቢዎች ከገባ ጊዜ ጀምሮ ከፍተኛ ውጤት እየተገኘ መሆኑን አመላክቷል። በዚህም የሽብር ቡድኑ ይዟቸው የነበሩ በርካታ ቦታዎች መለቀቃቸውንና ነፃ የወጡት አካባቢዎችም ወደ መደበኛ እንቅስቃሴያቸው እንዲመለሱ የተለያዩ ተግባራት እየተከናወኑ ነው ተብሏል። በአባይ ወንዝ ላይ የኢትዮጵያን ፍትሃዊ ተጠቃሚነት ማረጋገጥ የሚያስችሉ የጥናትና ምርምር ስራዎች ተጠናክረው መቀጠል እንደሚገባ ተገለጸ። ስምንተኛው የውሃ ዲፕሎማሲ ተግባቦት ላይ ያተኮረ ፎረም የተካሄደ ሲሆን ኢትዮጵያ ድንበር ተሻጋሪ ወንዞቿን ለመጠቀም ተፈጥሯዊ መብት እንዳላት ተገልጿል። በውጭ ጉዳይ ሚኒስቴር አማካኝነት የውሃ ዲፕሎማሲ እየተካሄደ መሆኑና የዲፕሎማሲ ጥረቱ ውጤታማ እንዲሆን የከፍተኛ ትምህርት ተቋማትና ምሁራን ኃላፊነታቸውን ሊወጡ እንደሚገባ ተመላክቷል። ለድርቅ ተጎጆች እየተደረገ ያለውን የአስቸኳይ ጊዜ ምላሽ ከማጠናከር ጎን ለጎን የዘላቂ መፍትሄ ፍኖተ ካርታ እንደሚዘጋጅ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። የአደጋ ስጋት አመራር ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የድርቅ አደጋዎች ምላሽ የአራት ወራት እቅድና አፈጻጸም ላይ ተወያይቷል። የምክር ቤቱ ሰብሳቢ የሆኑት ምክትል ጠቅላይ ሚኒስትሩ በተጎጂ ማህበረሰብ አስቸኳይ ምላሽ ለመስጠት እየተደረገ ያለው ርብርብ ውጤት እያመጣ መሆኑን ጠቅሰው በአሁኑ ወቅት በድርቅ ተጎጂ በነበሩ አካባቢዎች እየዘነበ ያለውን ዝናብ በአግባቡ ለመጠቀምና የጎርፍ አደጋ ጉዳት እንዳያደርስ መረባረብ እንደሚገባ አንስተዋል። በመጨረሻም የውጭ ዜና። አንዳንድ የኔቶ አባል ሀገራት ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እንድትቀላቀል የሚያደርጉትን ጥረት አሜሪካ ተቃወመች። የቃል ኪዳኑ አባል ሀገራትና አጋሮች ለኪየቭ እያቀረቡ ባሉት ድጋፍ ላይ ብቻ እንዲያተኩሩ ያሳሰበችው አሜሪካ ዩክሬንን ወደ ቃል ኪዳኑ ድርጅት ከመቀላቀል የአጭር ጊዜ ድጋፍ ማድረጉ ይሻላል ማለቷን አርቲ ዘግቧል። በጉዳዩ ላይ ጀርመንና ሃንጋሪም ከአሜሪካ ጎን ሲሆኑ ፖላንድና የባልቲክ ሀገራት ግን ኪየቭ ኔቶን እንድትቀላቀል አጥብቀው ይሻሉ ተብሏል።